እኔ ገበያ ለምን አታሰሪም አሉኝ። ምንድን ነው ገበያ አልኳቸው። ሻማው ሲበራ እንትን ነው የሚለው አይቀልጥም፣ ወደ መሬት አይቀልጥም፣ ይተናል። በጀርባ በኩል መጥቶ ካልደበደብኩ እንዴ። ህጋዊ መንገድ በጣም ለፋው። በባሎቻቸው እንዳይጠረጥሩሽ ባለትዳርና ልጅ አለኝ ብለሽ ነው የምትቀጠር። እንደ ኖርማል ኪኒን ወስጄ ስራ ስሰራ አዙሮ ጣለኝ። ለምንድን ነው የምከፍልሽ ስላት ያመጣሁበታል። ፓስፖርትሽን ይዘዋለች? ፓስፖርቴ ሁሉ ነገር ተይዟል እዛ ነው። ለምን አጠፊም አሉ። ኧረ እኔ እፈራለሁ አልኳቸው። ጩኸት ሰማሁ። ተደባድበው እሰራለሁ ብሎ ከስደት መጡ። ሲከስር ያለውን ነገር አስገባባል ነው ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት ናችሁ? በኢትዮጵያም ሆነ በዓለም ዙሪያ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ? እንግዲህ እንደተለመደው የልቤ እውነት የሚል ፕሮግራም ላይ ነው የምንገኘው። በርካታ ተመልካቾቻችን ይህን ፕሮግራም እየተከታተላችሁት ነው ያላችሁት። አድናቆታችሁን፣ ውስጣችሁ የተሰማችሁን ነገር፣ መልካምና መጥፎም ስሜት የተሰማችሁን እየገለጻችሁ ነው የምትገኙ። ስለምትከታተሉን፣ ሰብስክራይብ ስለምታደርጉ፣ ቤተሰብ ስለምትሆኑ እጅግ በጣም እናመሰግናለን። ያለነው አርቲስት ገነት ንጋቱ ዩቱብ ቻናል ላይ ነው የምንገኘው። ይህን ፕሮግራም መራላችሁ እኔ አርቲስት ገነት ንጋቱ ነኝ። እናንተም የጨነቃችሁ፣ ግራ የገባችሁ፣ መልስ ያጣችሁ፣ ለጥያቄ ካላችሁ፣ ጉዳይ ካላችሁ፣ የልባችሁ እውነት ካላችሁ በ0905 83 22 83 ላይ ደውሉልን። በቴሌግራም በዋትሳፕ በኢሞና በቫይበር መልእክታችሁን አስቀምጡልን፣ በድምፅም በጽሁፍም። እኛ ደግሞ ለህብረተሰቡ ይጠቅማል የምንለውን ርዕሰ ጉዳይ ወይም የእናንተን ጉዳይ መርጠን ለህብረተሰቡ ይዘን እንመጣለን ማለት ነው። ዛሬም እንደተለመደው አንዲት አስገራሚ ታሪክ ይዛ የመጣች ባለ ታሪክ አለች። በጣም ገራሚ ታሪክ ነው። ያው አረብ ሀገር ነው የቆየችው ለተወሰነ ጊዜ። እዛ ሆና እንገናኝ ነበር፣ እናወራ ነበር። ብዙ ታሪኮቿን ቀድሜ ሰምቻለሁ እና ለእናንተ ቢቀርብ በጣም እጅግ በጣም ለውጥ ያመጣል ብዬ ስላሰብኩ ይዣት መጥቻለሁ። እንኳን ደህና መጣሽ እህቴ። ሰላም ነሽ ወይ? እንኳን ደህና መጣሽ። ስሜ ራሄል ሰይድ ይባላለሁ። የተወለድኩት ኮምቦልቻ ወሎ ነው። ያደግኩት ደግሞ እዚሁ አዲስ አበባ ጎፋ ካምፕ ነው። እሺ። ትምህርቴን ሁሉንም የጨረስኩት እዚሁ አዲስ አበባ። ወደ አስተዳደግሽ ልምጣና ምን አይነት ልጅ ነበርሽ ልጅነትሽ ላይ? ምክንያቱም ብዙ ጊዜ ልጅነታችን ፍላጎታችን ባህሪያችን ውጤት ይመስለኛል አሁን ላይ የምንደርስበት አይደል? ምን አይነት ሰው ነበርሽ ልጅ ሆነሽ? ልጆኛ ኃይለኛ ነበርኩኝ ማለት ያሳደገችኝ አሁን በአሁን ሰዓት ላይ እንደው ህይወት ታሪክ ስለተባለ እንጂ እንደ እናት ሆነ ያሳደገችኝ አክስቴ ናት። እናት አባት የስድስት ዓመት ልጆኛ ነው ያጠዋቸው። የሉም በህይወት? የሉም። የስድስት ዓመት ልጅ ትንሽ ሆኜ ነው ያጠዋቸው። እሷ ጋር ነው ያሳደገችኝ። በጣም እንደ ከእናትም በላይ ሆና ነው ያሳደገችኝ እና እሷ ጋር ነው ያደግኩት። በቃ እንደ ከልጆቿ እኩል ነው ያሳደገችኝ። የተማርኩትም እሷ ጋር ነው። ለእኔ አሁን እናቴ ነው ምላት። ኦኬ። አክስትሽን? አዎ። እና በጥሩ ሁኔታ ነው ያደግኩት። እዚሁ ነው አዲስ አበባ ተምሬ የጨረስኩት። የት ነው የተማርሽው? ትምህርት ቤት ምን አይነት ልጅ ነበርሽ? ጎፋ ገብርኤል ጀርባ። ኦኬ። ገደል ግቡ የሚባል ገደል ግቡ። አዳማ አለ ገደል ግቡ ይባላል። አዳማም አለ ገደል ግቡ ይሉታል። ከጎፋ ገብርኤል ጀርባ ስለሆነ ማለት ነው። ቅጽል ስሙ ነው ወይስ? አይ ጎፋ ነው የሚባለው ትምህርት ቤቱ ማለት ነው። ግን ገደል ግቡ ነው በደንብ ህዝቡ የሚያውቀው። ከዛ ደግሞ ወደ 45 ጋር ያለው አብዮት ቅርስ። እሺ። 9ን እዛ እንደተማርኩ የአክስቴ ልጅ አዳማ ትኖር ነበርና አዳማ ሄድኩኝ። አብቻዋን ስለነበረች ከእሷ ጋር ሄድኩኝ እና እዛ ነው 9 10ን እና ቴክኒክና ሙያ የተማርኩት። ገላውዲዮስ ቴክኒክና ሙያ ተማርኩ። እዛ ደግሞ 10ን ደግሞ ገደል ግቡ የሚባል ደግሞ እዛው ገደል ግቡ ገባሽ? ከገደል ግቡ ወደ ገደል ግቡ እና እዛ ተማርኩኝ። በኤሌክትሪሲቲ ነው የተማርኩት። አጋጣሚ እሷ ትምህርት ጨርሳ ቅየራ አግኝታ ወደ አዲስ አበባ ስትመጣ እኔ ቴምፕላስዋን ላይ ነበር ያቆምኩትኝ የቀን ካሁን ቴምፕላስዋን። ከዛ ወደ አዲስ አበባ ስትመጣ ምን መማር ይሄንኑ ትምህርት ቤት መቀጠል ትፈልጊያለሽ ወይስ ሀሳብሽ ምንድን ነው አለች። ከዛ እኔ አረብ ሀገር መሄድ ነው ያልኩት። እውነትሽና? አረብ ሀገር መሄድ ነው ያልኩት። በጣም በህጋዊ መንገድ በጣም ለፋው ለመሄድ 3 ዓመት። አዎ። እሺ። በቃ ልሳካ ላይ ከዛ ወዲያው በተማርሽበት ሙያ ወዲያውኑ ስራ አታገኝ ነው እና መስተንግዶ ምናምን ገባሁ። እዚሁ አዲስ አበባ ሆኖ ወደ ቄራ አካባቢ የአንድ ታክሲ ነው ከጎፋ ቄራ እና እዛ እየሰራሁኝ እንዳለ አጋጣሚ እንትን በቃሊቲ ኮንስትራክሽን ጎፋ ካምፕ ፎቅ ተጀምሮ ነበረ እና እዛ በረዳት
ክፍል ማለት ነው ተቀጣርኩ ኤሌክትሪሽያን ረዳት ኢንስታሌሽን ማለት በቃ እንደዚህ የተዟዟርኩ ሰራ ነበር በኤሌክትሪሲቲ ስራ ልክ ጥሩ የዛን ሳለ 1500 በጣም ትልቅ ብር ነው ማለት በስንት አመት ምረት ማለት እሄ ማለት 2001 2002 አካባቢ ላይ ማለት በዛ ልክ በቃ ጥሩ ስራ እየሰራው ባለበት ሰዓት ላይ ቪዛሽ መጣ ተባልኩ አመነታው ሊሂድ ይሄንን ለስራ ሊሂድ ይሄንን ስራ ብዙ ጊዜ እዛ የሰፈር ልጆች ምናምን አረብ ሀገር ድርሶ መጡ ሲባል በቃ ለኛ ታሪክ ነው ይመስላል በቃ አረብ ሀገር በቃ ዘንጠው ምናምን አይደል የሚመጡት በቃ ዘንጠው ነው የሚመጡት ግን በቃ ገንዘብ ይዞ ይዛን ሳለ ኑሮም ደና ነበር አው ትንሽ ብር ሲይዙ ብዙ ነው ቤት ሳቢራዳሉ ምናምን በቃ ሊሂድ አልኩና ወሰንኩ 2004 ላይ ወደ ኩዌት ሄድኩ እና 2004 ከሄድኩ በኋላ ወደ 2 አመት ከ5 ወር ቆየሁኝ እዛ ማለት ነው ሾው ቤት በጣም ጥሩ ቤት ነበር 3 ልጆች ነው 4 ልጆች ነው ያለው 2 በጣም አሪፍ ቤት ነበር ኦኬ በደም ይከባከቡሻል እኔ በቃ ማለት እኔ ምን አይነት አመለካከታለኝ እንትላልል ይፈሪ አይደለሁም በባህሪ ደፋር ነኝ መናገር ያለብኝ እናገራለሁ ማለት ምንድነው መብትና ግዴታ የሚባሉት ነገሮች እንትላልለሁ አዎ እና በዛ መሰረት ሰራ ነበርና በቃ ቤተሰብ ጋር ሊሄድና ለመጀመሪያ ጊዜ ነው ስደትን እና በጣም ቤተሰብ 6 ወር አለቅስ ነበር ናፍቆቱ መጀመሪያ የዛን ሳለ ደግሞ ኢንተርኔት ምናምን የለም 2004 ላይ አይታወቅም እና ቀጥታ ነው የምደውዩ በወራንዴ ምናምን በቃ አይዬ ነው የምለው ስደውል ማለት ነው እና ከሙቀቱ ጋር ደግሞ አልተስማማኝም ይነስረኝ ነበር እውነትሽን ኃይለኛ ሙቀት ነው ኃይለኛ ሙቀት ነው በጣም ይነስረኝ ነበርና ሎሚና እንትል ነው በሶፍት ሎሚ ያደረግሽ አፍንጫሽ ላይ አድርጊሉኝ ነበር እዛ አሰሪዎቼ ማለት ኦኬ እንዲመለስ አዎ በዛ በቃ አሪፍ ቤት ነው እሰራለሁ ምናምን ገዛ መጨረሻ ላይ ቃል ይሄድ ስላት በጣም ስለምትወደኝ ደርሰሽ ተመለሻለች 2 ወር ጊዜ ስጪኝ አልኳት ለመወሰንም እንዲመቸኝ አንድ ወር ከሆነ ለመቅራት ወይም ለመመለስ ባንድ ወር ውስጥ የኢትዮጵያ ኑሮ አታይቅና 2 ወር ከሆነ ግን የዛኔ ብዙ ጊዜ አረባ ጋር ይኖር ሰው 2 ወር በኋላ ይሰለቸዋል ስለዚህ ገንዘብ የሚያልፈው ለሚሄድ ነው የሚፈልገውና 2 ወር ስላት አንድ ወር አለች ስኳር በሽተኛ ታማሚ ናት ኦኬ እና ልጆቼ ማን እንትን ትምህርት ቤት እንትን ማን ይልልኛል ምግብ ምናምን ማን ያዘጋጅልኛል አይሆንም አለች መጣው ልክ እኔ በመጣው 2006 እኔ በመጣው ሳለ እንትን ሳውዲ አረቢያ በጣም እንትን ነበር ጦርነት የነበረ ግን የዛኔ እንትን ይመለሱ ነበር ኢትዮጵያኖች የታሰሩ ወደ ኢትዮጵያ ይመለሱ ዲፖርት ይደረጉ ነበርና ኦኬ ከዛ ኩዌት ተዘጋ መመለስ አልቻልሽም መመለስ አልቻልኩም አድሬሱ አለ ምናምን ግን መመለስ አይ ቪዛ የለም አሁን ድረስ ቪዛ እኮ የለም ኧረ ተይ በትራንዚት ምናምን ካልሆነ በስተቀር አሁንም ዱባይ ኩዌት የለም በጣም ምዛሪ አሪፍ ነው በአሁን ሰዓት ላይ ማለት ነው የኩዌት ገንዘብ አዎ የኩዌት ገንዘብ በጣም አሪፍ ነው ምንድነው የሚባለው የኩዌት ገንዘብ ራሱ ድርሃም ዲናር ድርሃም የዱባይ ነው የዱባይ ድርሃም እና እንተለምና በቃ ሳልመለስ ቀረው ከዛ ምንድነው ያደረኩት ስራ መፈለግ ጀመርኩ ኢትዮጵያ ውስጥ ማለት መመለስ ስላልቻል ሌላ ሀገር ደግሞ የሳውዲ ምናም የሚባሉትን አልወዳቸውም በባህሪ ማለት ነውና ስራ ስፈልግ አጋጣሚ አጎና ሰራይ ሲኒማ እሺ አገኘሽ ፕሮጀክተር እሺ ፊልም እንትን ማለት እዛ ተቀጠልኩ ወደ 2 አመት ሰራው 2008 ድረስ ማለት ነው 2008 ወደ ኦሮሚያ ክልል ኦሮሚያ ህንጻ ኦሮሚያ ሰርሽ ኦሮሚያ ቀየረ ለኔ ይርቀኛል ሁለተኛ ደግሞ በጣም እንትን ነው አንድ ሲኒማ ቤት ብቻ አይደለም እና ለሴት ልጅ ከብዳታል አለ ኦኬ ማለት ያስመሻል አዎ ያመሻል ሁለተኛ መጀመሪያም ከፍቶት ነበር እንትን ሳይዘጋበሽ አጎናን ሳይዘጋበሽ እዛ ብዙ ሰው ቀጥሮ ነበር ኦኬ መቀነስ ፈልገው እዛ አቤል ሲኒማ ተባለ አቤል አጎና ሲኒማ ተባለ የሳሪ ሲኒማ ቤት ባለቤት ሲይዘው እኔ ሁሉ ነገር ስለማቅ አናገረው እሱን ስራ እንዳላጣ ማለት ሰርሽ ያብልና አናገረውና እንትላል እዛው እንድጭቀጥል ተደረኩ ማለት እሺ እና እዛ እየሰራው ያለ በቃ እኔን በሰበብ አድርጎ ማስወጣት ነው የሚፈልገው የሆነ ምክንያት ነው አቤል ኦኬ ምክንያቱም የሆነ ሰበብ የራሱን ሰው ለመተካት ማለት ይፈልገው አዎ እና የሆነ ሰበቦችን ይፈልግ ነበር አጋጣሚ ምንድነው የተፈጠረው ሲኒማ እየታየት ፕሮጀክተሩ ቀጥ ብሎ ቆመ ለምን ምክንያቱ አይታወቅም ኦኬ እንትሉ ምክንያት ማለት ሲስተም ቴክኒካል ፕሮብለም ከዛ ፕሮጀክተሩ ላምፑ ለካስ ደክሟል ፕሮጀክተሩና ከ ከ ከ
ሳሪስ ሲኒማ ስኪመጣለ ተቀያሪ እንትል ካስተመሮች ተጉላሉ ሲኒማ አንትሎች ማለት ነው። ከዛኔ ፊለፊት ነው እንትሉ መስኮቱና አያሎ እና ልክ ዝም ብሎ አያቆም ሲስተሙ ማለት ነው። ዝም ብሎ ፕሮጀክተሩን ሲነቅ ጣጣጣ የሚል ድምጽ ሰማኒ ከዚ እንትላልኩለት አጠፋውለት ማለት ነው። ዋናው እንትሉ ብሬከሩ ከዛ በሊላል እኔ እንዳይጨርስም እንደላለው በመስኮት በኩል አለው ካስተመር እንትሉ ይሄ ሲኒማ የሚያዩ እንዳለ እዛ ውስጥ ነው ያለው ላይ ወጥቶ በሊላል አሃ እየሰካካ ነው ሰካክቶ ጨርሶ ለምን አልመጣልኝም ፓወር ይላል። እኔ ከዚ ፓወር አጥፍቻለሁ ለምን መሰላሉ እንዳለ እንትን ነው ብረት ነው እንዳይዘው ነው ያጠፋውለት ማለት ነው። ከዛ ለምንድን ነው የማይበራው ይላል ፓወሩ ለምንድን ነው የማይመጣው ከዚ ይመጣ በመስኮት በኩል ፓወሩ ለምንድን ነው የማይመጣው አለ። እንዴ ኒኮ እንዳይዘህ አጥፍቻለሁ ተደበላለቀ በጀርባ በኩል መጣው ካልደበደብኩኝ እንዴ። ከዛ በኋላ ፖሊስ መጣ ምናምን ቤተሰብ ደውዬ ጠራው ከዚያ ነገር እንደዛ ሚስቴክ አደረገ። ከዛ ፖሊሶች እንትላሉ ትስራ ነው ሰራተኛ አስቀምጣለሁ ይላል። ዛሬ ጓደኞች ሲመታኝ ሁሉ ጓደኞች አይቷል ምስክር የለም ሁሉም ጓደኞች ናቸው። አረ እሱ ለቀልድ ነው ምናምን እንዴት ለቀልድ ነው ለሴት ልጅ ላይ አንስተህ ምናምን መቶሻል መቶኛል ኦኬ እንዴት ሴት ልጅ ላይ እጅህን ታነሳለህ ምናምን አሉት ፖሊሶች ማለት ኦኬ። የት ይሄ በጀርባ በኩል አለ ኮንዶሚኒየሙ አለ አይደል አጎና ጀርባ ከዛ እዛ ያሉ ፖሊሶች ናቸው እንትላሉ ማለት ነው። ከዛ በቃ ኔ አልሰራም አልኩ ነገ ቢገለኝ ቢሸፈን ነው ዋስትና ምን ነው አልኩኝ። ከዛ ደሞዜን ሰጠኝ ወዲያው ስራ ቆምኩ። ለውድ ደንበኞቻችን አዲስ ዜና አለን። የተለያየ አቅም ያላቸው ስቲም ጄኔሬተሮችና የሳውና ማሽኖችን በብዛት አስመጥተናል። የስፓ አገልግሎት ለሚሰጡ ሆቴሎች፣ ጂምናዚየሞችና የመኖሪያ ቤቶች የሚሆኑ እጅግ አስተማማኝና ራሱን ከኤሌክትሪክ መዋዠቅ መከላከል የሚያስችለው ቴክኖሎጂ የተገጠመለት ከተሟላ የመለዋወጫ አቅርቦትና የጥገና አገልግሎት ጋር ይዘንላችሁ መጥተናል። ባሉበት ሁሉ በነጻ ትራንስፖርት እናደርሳለን። ለበለጠ መረጃ 0911820607 0900158320 ላይ ሄሎ ብቻ ይበሉን። እናመሰግናለን። ከሷ ቆንኩኝ። ከዛ ወዴት ሄድኩኝ? ቦሌ ጌቱ ኮሚርሻል ላይ አለ ሲኒማ ቤት። ሲኒማ ቤት አለ አዎ። እዛ በጣም ጥሩ ናቸው። ሆሊሲቲ ሲኒማ እዛ እንትርካሽ እኔ ስራ አልችልም አልልም ካሸሪ አሁን እዛው ነው የለመድኩት። ኦኬ። ከዛ በፕሮጀክተር ነበር መፈልገው ፕሮጀክተር እናመሻለን እስከ ማታ 5 ሰዓት ምናም ከዛ ትራንስፖርት ታታገኝ ይርቅሻል ካሸሪ እንፈልጋለን አለኝ። እንት ማናጀሩ አልችልም አላልኩ አሳየኝ እንችላለን ያልኩት ወዲያው አሳየኝ ጀመርኩ እዛ። ኦኬ። እዛ እየሰራው 2009 እና 2010 ድረስ ሰርቼ 2010 አካባቢ ላይ ቃስጠላኝ ሁሉ ነገር ማለት ከዛው ቃ ወሰወሰኝ እንደገና አረባ ወደ ውጪ አዎ። ከዛ ኩይ ዱባይ ሞከርኩ ዱባይ ተሳካልኝ። ዱባይ ሲሄድ በጣም ጥሩ ናት አንድ ልጅ ብቻ ናት ያለቻት ሌላ ስራ ይበዛም በጣም በጥሩ ሁኔታ በአንድ ሺ ደሞዝ ማለት ድራም በአንድ ሺ ድራም ኦኬ እዛ ተቀጥሬ እየሰራሁኝ ያመኛል በጣም በቃ ያመኛል ጀርባዬ ሁሉ ያመኛል። ከዛ ምንድነው ያደረኩት ምን ታደርጋለች ማሳጅ አርጊን ትለኛለች ሴትየዋ ማለት ነው። ኦኬ። ልክ እሷ ማሳጅ እኔ ማለት እሷ ማሳጅ ሳረጋት እኔን ያመኛል ሁሌም ሁሌ እሷ በቃ ማሳጅ አርጊን ስትለኝ ማሳጅ ሳረጋት ወደ እኔ ይተላለፋል ምን እንደሆነ አላውቅም። እኔ ታዲያ እህቷ ቤት ምናምን ሲሄድ ኢትዮጵያኖች አሉ ከዛ እነሱ ጋር ሲሄድ ምንድነውማ በቃ ቫዝሊን ይዤ ሄጄ እሹ ነው ማለት አንቺ ጀርባዬ ነው መጣሽ ደሞ ይላሉ። በቃ እኔ እየታመምኩ ማለት ነው ምንድነው ሻማ አብሪት ለኛ በሳምንት ሁለት ቀን ሻማው ሲበራ እንትን ነው የሚለው አይቀልጥ ወደ መሬት አይቀልጥም ይተናል። ሻማ ኖርማል ሻማ ነው ወይ ተለየ አሰራር አለው? ኖርማል ነጭ ሻማ ነው ኖርማል ነው ምን ለኩሰው የሚለው አዎ ሻማውን ሳበራው ወደ ላይ ይተናል የሻማ ማብራት ባዶ ነው የሚሆነው እና ግራ ይገባኝ አንድ ቀን ኦኬ ምንም የሚቀር ነገር የለም የሚጠፈጠፈው ምንም ነገር የሚቀር ነገር የለም እና ወደ አንዴ እንት አፓርታማ ነው የምትኖረው አዎ ይዤው ወጣውኝ ወደ ውጪ ማለት ነው ሻማውን ሲወጣ እጅ ላይ ተንጠባጠበ። ከዚህ ይሄ ነገር ምንድነው አልኩና ማዳም አልኳት ስትለኝ ምንድነው ሻማው ለምንድነው የሚበራው አልኳት ኢነርጂ አለ አለች ብላክ ኢነርጂ አለች ምንድነው ብላክ ኢነርጂ በቃ እዚህ ቤት ውስጥ ሻማው የምታበሪው ልክ ሻማውን ስታበሪ ከተንጠባጠበ ያንተ የለም ማለት ነው
ሻማው ግን ካልተንጠባጠበ ከወሰደ እሱ ነው የሚወስደው አለች። ማን ነው? ብላክ ኢነርጂ ነው ያለች። ሰይጣን ነው ማለት ነው ቢሆን ነው እኔ እንጃ። ከዛ ለማዘር ደወልኩና እንደዚህ በቃ ለመቤታችን ይልሻብር ያለች እና እኔ ለብቻ የሻማ አዘጋጅቼ ከሱቅ እኮ ነው የምትገዛው፣ ከሱፐር ማርኬት ነው አብረን ሄደን ገዝተን ነው የምትመጣው። የማውቀው ሻማ ነው ግን ቤት ውስጥ ፕሮብሌም አለ፣ ችግር አለ ማለት ነው። እኔ ልክ መኝታ ቤቴ ሳበራ ይንጠባጠባል። ለኪዳነ ምሕረት ለማርያም እንትልላለሁ አበራለሁ፣ ይንጠባጠባል። ከዛ ደግሞ በጨው ቤቱን በውሃና በጨው አጽድ ትለኛለች። እኔ ደግሞ በጣም መጠየቅ እወዳለሁ። በውሃና በጨው ይጸዳል? ያጸዳሉ። ለምንድን ነው ስል እንደዚህ ቡዳ ምናምን እንደዚህ ሲር ነው የሚሉት እነሱ፣ በሙስሊም ሲር ነው የሚሉት። እና ያ ሰው ደፍሮ ቤትሽ አይገባም ይባላል ቡዳው በቃ ያ ሰው። አዎ። እና አክስቴ እንደዚህ አይነት አመል አለባት። ጥርሴ ወይኔ ጥርሴ ሲያምር ካለች በቃ ጥርስሽን ትታመሚያለሽ። ስለዚህ ለእሷ ይደብቋታል አክስቷ፣ እሷ አክስቴ እናቷ እህት ማለት ነው፣ የማዳም እናቷ እህት። እና አትመጣም መታታቅ እኔ ሁለት አያስገባትም፣ አትመጣም ጭራሽ አትመጣም። እና እኔ የማይሸተኝ ሽታ ውጪ ቆይተ እናቷ ቤት ምናምን ስንመጣ እንደዚህ ሊፍቱ አጠገብ ይሸተኛል የሆነ ነገር ትለኛለች። እኔ ግን አይሸተኝም። ምንድን ነው ስራ የሆነ ነገርማ ተደርጎብኛል። እንደዚህ በቃ ውስጤ ይጨነቅ ነበር። እኔ ነገኔ ላይ የሆነ ነገር ቢሆን ቢፈጠር እላለሁ፣ በጣም ይጨነቅ ነበር። ከዛ ምንም ነገር አላልኩም። በቃ ኮሮና መጣ። ኮሮና ሰዓት ላይ በቃ ሞታታለሁ፣ እሄዳለሁ። በዛ ደግሞ ምንድን ነው አረብ ሀገር ስትኖሪ በባሎቻቸው እንዳይጠረጥሩሽ ባለትዳርና ልጅ አለኝ ብለሽ ነው የምትቀጠሪው። በይሉሻል እነሱ ማለት በቃ እንደዛ ነው የምትዩ። በይ ሳይሆን በቃ አመኔታ ባለትዳር ነኝ ካልሽ እንትን አትልም ብለው ስለሚያስቡ ባለትዳር ነኝ የልጆች አባት የልጅ እናት ነኝ ነው የምትዩ። እና የዘን ኮሮና ሲመጣ እንዴ ልጅህን ሳላይ በፍጹም ወደ ሀገር ይገባሉ አልኳት። አውቀሽ ነው በቃ እየታመም እና ውስጤ የሚል ነገረኛል። ልክ ኢትዮጵያ ኤርፖርት ስወርድ ይሄ ከላይ ላይ ያለው ነገር እንደሚሄድ ይታወቀኝ ነበር። እና አገሬ እስክገባ ድረስ ነበር የምቸኩሎ የነበረው ማለት ህመሙ እየጨመረ መጣ። በቃ ህመሙ አንዴ ያስታውሳለሁ፣ እናቷ ቤት ቁጭ ብዬ መነሳት አቃተኝ፣ ጀርባዬም ማለት ድንገት በቃ። ከዛም በዱብ ዱብ ሲል የለችም፣ ጓደኛዋ ጋር ሄዳለች። ልጇንና እኔን እናቷ ጋር አስቀምጣ እሷ የምትፈልግበት ትሄዳለች። እና ተደውሎ አረ ልጅሽ ታማለች ነይ በፍጥነት አሏት። ከዛ እያለቀስኩኝ እንትን በመኪና አድርጋ የመንግስት ሆስፒታል ሄደች። እሺ። ልክ ሆስፒታሉ አካባቢ ስደርስ የሆነ ልቅቅ ነገር አድርገኝ። አሁን ምኔን አመሜ ነው የምለው አልኩ። ደህና ሁንሽ? አዎ፣ ምኔን አመሜ ነው አሉ ዶክተሩ የምለው አልኩ። እዛ ህክምና ቦታ ላይ ስደርስ ማለት ነው። ከዛ ልክ እዛ ስደርስ ምንሽ ነው ያመምሽ? ጀርባዬ እንደዚህ ስል የ24 ሰዓት መርፌ ነው የወጉ። አንቲፔን ማለት ነው ብቻ እኔ እንጃ። ለ24 ሰዓት ነው መድኃኒት እንትኑ መርፌው ማለት ነው የተወጋው። ይሄ ነው በሽታ ሻላሉኝ ለ24 ሰዓት ብቻ። እና እሷ ደግሞ ፖሊስ ናት፣ ሴትዮዋ ማለት ነው ፖሊስ ናት። እዛ ፖሊስ ሆና ግን ሜዲሲን አካባቢ ነው የምትሰራው። እና መድኃኒት እንደልቧ ነው፣ ቤቱ በጠቅላላ መድኃኒት ብቻ ነው። ይሄን አመመኝ ካልሽ ሐኪም ቤት ከምትወስድሽ ይልቅ እዛ መድኃኒት መሰጥሽ። እና ብሞት አልወስድላት ብሞት ማለት ነው። ሉጋሽ ምናምን ትልሻለች። ሉጋሽ ሳይሆን በቃ ኪኒኖች፣ ሽሮፖች ምናምን በቃ ይሄን አመመኝ ጀርባዬን አመመኝ ምናምን ስላት ክሬሞች ታመጣለች ምናምን እና የሆነ ጊዜ ላይ በጣም ታምሜ ያ እንደዛ በእንትላል። ከዛ በሌላ ቀን ከልጁ አባት ጋር ሳይሆን ሌላ ጓደኛ ይዛ ቤት ይመጣል። እንደ ባል ማለት ነው። ባል አላት ሌላ ማለት ከእሱ ጋር ተለያይታለች። ከልጁ አባት ጋር ተለያይታ ብቻዋና ልጇ የምታሳድገው ብቻዋና። ያው ወጣት ናት በጣም የሚያገቡት በልጅነታቸው ነው የሚያገቡት፣ በቤተሰብ በምናምን ስለሚያገቡ ከእሱ ጋር ተጣልታ ልጇ የምታሳድገው እሷ ናት። እና እንደ ማለት አሁን ያገባችው ባሏ ማለት ነው። ኦኬ። የዛን ሳለ እንደ ቦይፍሬንድ ነው ቤት ይመጣል ምናምን። ከዛ አመመኝ በቃ እያለቀስኩ ምንድን ያልኩት እኔ ለእናንተ መጥፎ ነኝ አልኩ። ሳሎን ቁጭ ብሏል፣ እሷ ስራ ነው። እኔ ለእናንተ መጥፎ ነኝ አልኩት ማለት ምናምን ሲለኝ እኔ ታምም ያለው ጀርባዬን ስላት እኔን ማሞኛል ትለኛለች። እኔ ሐኪም ቤት መታየት እፈልጋለሁ ምናምን ስለው ለምን እስከ ዛሬ አልነገርሽኝም አለ። እንዲ ለአንተ ብነግር እንዴት እኔን አልፈሽ ለሱ ትናገሪያለሽ ትለኛለች። ለዛ ነው አልኩ ብቻውን ሳገኘው ማለት ነው። ካሜራ የለም ቤት ውስጥ የለም ካሜራ? አዎ የለም። ከዛ በኋላ እሺ አለ በቃ አሁን እኔና አንቺ የምናደርገው እያለቀሰች አገኘኋት። ከዛ ምን ሆነሽ ነው ስላት ታምም ያለው አለችኝ። እና ለምንድን ነው ሐኪም ቤት የማትሄጂ ስላት አልወስድሽም አለችኝ። ምን ያለችኝ ነው የምለው አንቺ መተሽ እንደነገርሽኝ ሳይሆን እያለቀሽ። እሺ አልኩት። ወዲያው አላስቻለውም፣ ደወለላት በስልክ ማለት ራሂል ታማለች፣ ሪሃና ነው የሚሉት ሪሃና ታማለች፣ ለምንድን ነው ሐኪም ቤት የማትወስጃት እናንተ
ያው ሁሌ ታመምኩ ነው የምትለው አለችው። አዎ ሁሌ ታመምኩ ነው የምትለው ሲያገናኘኛለች። ገዛ ሄሎ ስለ ምንሽ የሚያመኝና ሳታቂ ቀርተሽ ነው እንደዚህ ቆ ያ ጀርበን ያመኛል በቃ መድኃኒት አመጣልሻል ስለ እኔ አልወስድም ያንቺ መድኃኒት አልኳት። በስነ ስርዓቱ ሐኪም ቤቱ ሰጂ ከዛ በኋላ ከዛሱ አሁን እኮ ምንድነው ታቂያለሽ አለኝ። ህክምና የተወስድሻልሽ መድኃኒቱን ታምጣልሽና መድኃኒት ሐኪም ያዘዘውና መድኃኒቱ አንድ ከሆነ ይሄን ትወስጃለሽ አለኝ። እሺ አልኩኝ። ስትመጣ ሀገር መድኃኒት ተሸክማ በፌስታል በነፃ ነው መሰለኝ በመስሪያ ቤታቸው የሚሰጠው ይዛ መጣች። ኪችን ውስጥ ነው እኔ ዛሬ ስትመጣ እኔ አልፈልግም አልኳት። ጀርባዬን ሰጧት ቁጭ አድርጋው ሻወር ወስዳ ልተኛ እኔ እያመመኝ ማለት ነው ልተኛ ስትል እንዲህ ነው ብርድ ልብስ አልጋ ልብሱን ጉትት አደረገና ሳሎን ይዞት ሄደና አሞኛል እያለችሽ እንዴት ነው አንቺ ገብተሽ ትተኛው ሐኪም ቤት ካ በጣም ተጨቃጨቁ። ያዛቂ የተነጫነጨች ምናምን ይዛኝ የግል ሆስፒታል ይዛኝ ከዛ የአጥንት መሳሳት አለ። አልታወቀም ነበር ኬዝ አልታወቀም ነበር የአጥንት መሳሳት አለ። እሺ ከዛ የሆነ በጣም በጣም ኃይለኛ መድኃኒት ነው እንትሉ ራሱ ይሄ ጀርባ አጥንት እንትል ምናምን ነው የሚያሳየው ወራ እንት ካርቶኑ ራሱ ማለት ኦኬ ካርቶኑ እኔ በምን እንደ የሚሰመሰጁ ደም ሽንት ምናምን ነው። ከዛ ውጪ ይሄ ኤክስሬ ምናምን የለም ኤክስሬ ምናምን የለም። ከዛ በተናገርኩትና በምርመራው በደሙ ነው ይሄ በደም ይታወቃል ይላልቃኝ። ከዛ በኋላ እሺ አልኩኝ። ያ መድኃኒት ዝም ብላ አምጥታ ነው የሰጠችኝ። መድኃኒቱን እኔ ፎቶ አነሳውና ላኩት። አንድ ማቀው ልጅ ነበረ እስቲ ፋርማሲ ይዘህ ሄደህ ይሄ መድኃኒት በወስደው ምን ችግር አለ የምን መድኃኒት ነው ብለህ ጠይቅና ንገረኝ። እሷን አላመንሻትም? እኔ አላምናትም በጭራሽ አላምናትም። ማለት ካለባት እንትን ችግር አላምናትም ጤነኛ አይደለችም። ከዛ በኋላ እሺ አለ ችግር የለውም ይሄ የአጥንት መሳሳት ነው ይሄ አጥንት ቫይታሚን ነው ቫይታሚን ነው እና ብትወስጂው በጣም አሪፍ ነው ምናምን አለኝ። እሺ እና እንዴት ነው የሚያወሳሰዱ ምናምን ስለው ወስደሽ ለአራት ሰዓት ያህል መተኛት አለብሽ እና ደህና ምግብ መመገብ እሱን አልነገረችኝም። ዝም ብላ አንኪ ብላ ነው የሰጠችኝ። ከዛ መቼ ልውሰደው ስላት ጧት መውሰድ ትችያለሽ አለች። ከዛ ስራ ትሰሪያለሽ? ከዛ እኔ እንደ ኖርማል ኪኒን ወስጄ ስራ ስሰራ አዙሮ ጣለኝ። የፍጻይን የሚል ዩቲዩብ ቻናል አለ። ይሄን ዩቲዩብ ቻናል 20,000 ሰብስክራይብ ካደረሳችሁልኝ በጣም ፍቅራችሁን ገልጻችሁልኛል። የፍጻይን የተለያዩ ፕራንኮች ሲኑ ሪአክት በማድረግ ፊልሞች ላይ በደንብ በጣም በስፋት እየሰራ ይገኛል። የፍጻይን ሰብስክራይብ አድርጋችሁ በደንብ አሳድጋችሁ አሳዩኝ። የዛን ጊዜ ማለት ነው። ከዛ ከስንት ደቂቃ በኋላ እሷ ስራ ናት ልጅቷ ተኝታለች። ስነቃ መሬት ላይ ወድቄያለሁ። ከዛ ስጠይቀው ለአራት ሰዓት ያህል መተኛት አለብሽ እና ደህና ምግብ መመገብ አለብሽ። እኛ ለስራ ስንል ወይ አፕል ወይ የሆነ ነገር ነው ብለን በልተን ስራ ምንሰራ አዛ እንዲህ ደህና ነገር አበይም ቁርስ ሰዓት ላይ በቃ አይንሽን እንትል ብለሽ ፊትሽን ታጥበሽ ወደ ስራ ነው ነገርኳት። እንዴት አወቅሽ አለች። አታምኝም አይደል አለች። እንዴ ለምን አምንሻለሁ? ምክንያቱም የአራት ሰዓት ከዛ ማታ ማታ ወሰጅዋ ማለት ጀመረች። እዛው በዛው ተኛለሽ? እዛው ወስጄ እዛው እንድተኛ ማለት ነው። ከዛ እንደዛ ሳረግ መድኃኒቱን ጨረስኩት እንትል ብዬ ማለት ነው። አሁንም ለውጥ የለውም ምንም ሊሻለኝ አልቻለም። ይሄ ቤት ውስጥ ያለው እንትን ነው እኔ እየጎዳኝ ያለው ማለት ነው እንጂ ህመም አይደለም። ህመም አይደለም ማለት ይሁን እንትን ይልሻል እንጂ እንዴ ሐኪም ቤት ሲሄድ ምን እንታመመኝ ነው እስከ ማለት ድረስ ከደረስኩ ይሄ በሽታ አይደለም። አዎ ችግር አለ ማለት ነው። በቃ አገሬ ስገባ ሁሉ ነገር እንደሚለቀኝ በኮሮና ሰበብ 2013 ላይ ወደ ኢትዮጵያ መጣሽ? ወደ ኢትዮጵያ መጣሁ። ብዙ ጊዜ ታሪኮች ስለምሰማ አልመጣም ብለሽ ከሄድሽ የሆነ መድኃኒት ሰጥተውሽ ምናምና ምን አንድ ልጅ እንደዚህ ተብሎ ስለሰማሁኝ የሆነሽ ልጅ ታሪክ እንድትመለሽ ማለት በቃ እዛ ሀገርሽ ላይ እንዳ በቃ እንዲበለሻሽ ላይ በቃ ላይፍሽ እንዲበለሻሽ ምናምን። አዎ እና ያ ነገር ስላለ ኢንሻአላህ መጣለሁ አልኳት። እሺ አለችኝ። ሄድኩኝ አድሬሴን አጠፋ መጣሁ። ልክ ስመጣ ልቅቅ ነው ያደረገኝ። ምንም ህመም የለም ምንም። ጌታ ሆይ አልተኛም ነበር በጀርባዬ ያመኝ ነበረ። ቁጭ ብዬ ስነሳ ያመኝ ነበር ወገቤ ማለት። በቃ ኢትዮጵያ ስገባ ልቅቅ አደረገኝ። ያኔ በቃ እንትን ያደርጋል ማለት ነው የሆነ አንቺ ጋር ምስል ሳሻት። የሚገርመው እኔ ልክ እነሱ ማሳጅ አድርገውኝ ደህና የሆንኩ ሰዓት ላይ እሽኝ ትለኛለች። ስራ ስለማይኖር ልጇም ነው ማታ ምናምን ላይ ከስራ ስትመጣ ጀርባዬን እሽኝ ትለኛለች። እንደዚህ እንደ ጓንት ነገር አለ ይሄ እንዲህ ማሻ አለ። አዎ በሱ እሽ ታረጋታለህ። እሷ ሰላም ታድራለች። እኔ ወደ እኔ እንትን ይላል አልተኛም። ምን አይነት የቤት ጣጣ ነው? ከዛ በቃ መሄድ አለብኝ አልኩኝ። ልክ ኢትዮጵያ ስመጣ በቃ ድሬሴን አጠፋውባት እንዳ ድጋሚ ላለመሄድ ማለት
ሚገርምሽ ፓስፖርቴን ይጣልኩት ካየውትኝ እንደምሄድ አቆ ነበር እንደምን ማለት ነገሮች እንደገና ወደ ስደት እንደምንዳታ ኦኬ ያው የት እንዳረኩት ማላቆም ፓስፖርቴን ኢትዮጵያ ስገባ ማለት ፊሌፍቴ እንዳላየው ያደረኩት ማለት ከዛ ወዲያው እንደመጣሁኝ ወደ 3 ወር ምናም ቁጫልኩኝ ኮሮና ነው ስራ መስራት አይቻልም ምናም ቤት ውስጥ ነው በጣም ማዘርም ልጆች ምናም ልጆች ስላሉ ትፈራለች በቤት 3 ወር ተቀመጥኩ ደሞዝሽን ግን ሰጣሻለሽ በደምት እኔ ባይ ዘ ወይ ብዙ ጊዜ አንድ 5 ቀን ካለፈ ኡ ነው ማለት አምጡ አረ አልሰማሽም አንቺ ልክ ለልጄ ልካለው ነው ማለት ለልጄ ልካለው ልክ አንቺ ደሞዝሽ ሲቆይብሽ ልጅሽን እንትል እንደምትይውሉ እኔም ደሞ አንቺ ብሬን ስታቆይ ልጄ ይርባል ይርባታል ስለዚህ ብሬን ነው ማለት እኔ በብርች እንትል አለለም አልደረደር እና ነገለ ሌሎችም ትምርት ነው ይሄኛው ራሱ አልደረደርም እና እንትልላታለሁ ትልክ ይዋልሽ ገንዘብሽ ገንዘቤን ልካለው ምፈልገው ነገር የሚያስፈልገኝ ነገር እሷም ታደርጋለች ደሞ በተጨማሪ እኔ የምፈልገው ነገር ገዛለሁ በብር በእንትል ችግር የለባትም ነበር ኦኬ ደሞ ዘን በቃ 5 ቀን ምናም ካሳለፈች ብድ ስለምልባት ስለምጠቀቀው ማንቆጥራን መሰጠኝ ነበር አንድ ሁለት ያየችኝ ዝም ትለኛለች አትለኝም የሚለው ነገር ከዛኔ አልደረም እንትል ኤጀንሲ ውሰጂ መክተብ ውሰጂ ነው ማለት ካሰጠሽን ገንዘብን ውሰጂ እዛ እንነጋገራለን ነው ማለት በህጋዊ መንገድ ስለሄድሽ ነው በህጋዊ መንገድ ስለሄድኩኝ ከዛ በኋላ መጣሁኝ ኢትዮጵያ ወደ በቃ 3 ወር ምናም ከተቀመጥኩ ትንሽ ረገብ ሲል ኮሮና ሰው መንቀሳቀስ ሲጀምር ሱቆች መከፈት ሲጀምሩ ወደ በቃ ምን ልስራ ማለት ጀመርኩ አንዳንድ ጊዜ ማማከር ጥሩ ነው አዎ ሰው ነው አዎ ግን በኔ በኩል ምንም ማማከረውም ሰው አልነበረኝ ሁሉም የመንግስት ሰራተኞች ናቸው ምናምንና የቢዝነስ እንትል የለም ሜንታሊቲ የላችሁ አዎ ኦኬ ዝም ብዬ እንትል ማለት መፈልግ ጀመርኩ ሱቆች ምናምን በጣም ውድ ናቸው ወደኛ አካባቢ ወደ ሜክሲኮ ምናምን በጣም ውድ ነው 10,000-15,000 ድረስ ነው እና ወደ ቃሊቲ አንድ ጓደኛ ነበረች በሷ አማካኝነት ጁስ ቤት ከፈትኩ ጁስ ቤት እየሰራው በጣም አሪፍ ነበር በመሃል ላይ ነገሮች ነገሮች ይከተሉሻል አንዳንዴ እና እየሰራው በቃ በቀን 200 ብር ቆብ እየጣልኩ ምናምን ደና እየሰራሁ ይሁን ሳለ ቅስቀስ አለብኝ ስራው ትራው አዎ ግን ደምንም ፍጨረጨራለሁ ጁሱን ተውኩና ደሞ ምክንያቱም እኛ መንግስት ግብር እየከፈልን መንገድ ላይ የሚሸጠው በጣም ሃይ ሆነ በቃ አዎ ተርፋሉ እነሱ አዎ ያንድ ብር የሁለት ብር ልዩነት ሲያገኝ ወደ እንትን ጋሪ የሚንጭሽ ጋር ነው ቲማቲም ምንምና ይሄ አትክልቱ ምናምን አቆምኩት ጁሱን ብቻ ደሞ ጁሱ ደሞ ግዴታ ደሞ እንትን ማለት አለብኝ ወደ ምግብ ቀየርኩት እሺ ምግብ ቀይረው ምናምን እየሰራው ምንም በቃ እንትን አላልኩ የመደና እየሰራው በምግቡ ማሪፍ ይሆነ ይሄ እንትል የሚሉት አለ አይደለ ቄሶች እንደዚህ ምንድን ነው የሚባሉት ገበያው እንዳለ አንቺ ጋር እንዲመጣ አሉ እንደዛ መንፈስ ነው ያው ነው ከዛ ሊመገቡ መጣው ነው ቄስ ነው የመሰሉኝ እኔ እሺ ሊመገቡ መጣው እኔ በጣም በቃ ትንሽ ቆርሶ ሲሰጡኝ ያው እኔ አባት ናቸው እኔ ተቀብዬ በልቼ ምናምን ያወራቸው ምናምን ጠየቁኝ ብዙ ነገር ጠየቁኝ መጫዋታ ተጀመረ ምናምን ያወራው ስራ ቀዝቀዝ ብሎብኝ ነበር በዚህ ገበያ ለምን አታሰሪም አሉኝ ምንድነው ገበያ አልኳቸው ከዛ ገበያ ባይኖርሽም በቃ ባይጣፍጥም ቢጣፍጥም ገበያው ወደ አንቺ እንዲመጣ ከዛ አንቺ በቃ ሀብታም ልትሆኚ ለሱ እንደዚህ ግብር ልትገብሪ ማለት ነው ከዛ በኋላ ሲሉኝ ኧረ በስመ አብ እኔ ክርስቲያን ነኝ በእንደዚህ አላ ምንም ያባ ምናምን አልኳቸውና ከዛ የክርስትና ስሜ ምናምን ሳላቅ ነግሬያቸዋለሁ የእናቴን ስም ምናምን ነግሬያቸዋለሁ ለካስ መናገር አልነበረብኝ አላቀብሽም ከዛ በኋላ እኔ ልክ ከሄዱ በኋላ 3 ቀን ስራ ጠፋ ጭራሽ በቃ የሚመጣ ሰው የለም ከዛ አንድ ጓደኛዬ ያለች እንደዚህ ጀበና ቡና መስጠት በር ላይ እና ቤቷ በር ላይ ሄድኩና ገን ያረ ገበያ ጠፋ አንቺ ጋርስ እንዴት ነው ስላት እንዴት ማማሽ እንደዚህ በቃ ቆምኩ መጣል አልቆምኩ ምናምን ገበያ ጠፍቶብኛል ማለት ስላት የሆኑ ሰውዬ ነበሩ በቀደም አንቺ ቤት አይቻቸዋል አለች አዎ ምን ነው ምናምን ስላት ለምን አስገባሻቸው ምናምን ምን አሉሽ ስትለኝ እንደዚህ በቃ ሁሉ ነገር ሳይ አንቺ አምሻል እንዴ አለች እንዴት እነዚህ እኮ ደፍተራ የሚባሉ ሰዎች ናቸው እኔ አልኳት ልክ ዘመት ሂዱ ጡብ ያባረራቸዋለሁ ከዛ አንቺ ቤት እንደመጣ አውቃለሁ ግን አንቺ ታስገባቻቸዋልሽ ብዬ አልጠበቅኩም ነበር አለች አይ እንደዚህ ሳይ የገብርኤልን ጸበል እርጪ ቤትሽ ምናምን አለች እሺ አልኩኝ ጸበል ቀረጫ እንደበፊቱም ባይሆን መንጣል ተመለሰ የተወሰነ በቃ ስማ ከዛ እየሰራሁ በቃ ነገሮች ምንም ሊሳኩ አልቻሉም ግን ትርፋማ ልሆን አልችልም ከሳሰርኩ ዘጋሁ
አልችልም ይጀርበይኒ ተዘጠዘኛል ኩና ጎኔ ሁሪኒ ናፋኛል ምናምን አልኩ ሻንጣሽ ብቻ ለተቀመጠ 200 ብር ትከፍያለሽ 200 ድርሃም ማለት ነው ሰዓት በቃ ጥሩ እንደሆነች ውስጤ ነገረኝ ለካስ ልጅቷ በየሄደችበት እርዳታ አረጋለሁ ይያለች እንደዚህ እንትርትላሽ ሰውን ታጉላላችና ታዛ ሻንጣ ምንም አላስኩ ባዶ እጄ ነው የመጣሁት ገንዘብሽስ እንቅልፍ በይርኩበት እንደዚህ ነው በቃ ቁጭ ባልኩበት ተመልካቾቻችን እንደዚህ ባማረ ሺፎን ለእናንተ እንደመጣል አደረገችን ኤዶም ሺፎን እጅግ በጣም አመስገን ፈልጋለሁ እሷን ማግኘት ከፈልጋችሁ እዚህ ጋር ባለው ቁጥር ደውሉላት አይ በአካል መሄድን ፈልጋለን ካላችሁ ቦሌ መድኃኒዓለም ሸገር ህንጻ ፊት ለፊት አስረስ ህንጻ አንደኛ ፎቅ ላይ ቁጥር 1 እንቁላል ፋብሪካ ታደሰ ቸኮል ህንጻ ሁለተኛ ፎቅ ላይ ቁጥር 2 እዛ ይገኛል መጎብኘት ከፈልጋችሁ ጎብኙት ደውሉላት ኦርደር አድርጉ በጣም ኤዶም ሺፎን በጣም ነው ማመሰግነው የእውነት በጣም የሚያማምሩ ልብሶች ናቸው ያሉት